ጤና ይስጥልኝ። እንዴት አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ያው ርዕሴ ላይ እንደጻፍኩት ከዛሬ 20 ቀን በኋላ ስለ አንድ አማራ ክልል ስለሚያዘው ቀበሌ ወይም ስለ ሸዋሮቢት ስለ አጣዬ የምናወራው ጉዳይ ሳይሆን መቀሌ ላይ የሚሰጠው መግለጫ ይኖራል። ይህ ትንቢቴ ካልተሳካ ምንም መስፍን ምንም አያውቅም ብላችሁ ፔጅን እንዳትከታተሉ ብዬ ነበር። ቪዲዮውን ወደኋላ ተመልሳችሁ ማዳመጥ ትችላላችሁ። አላልክም ለሚለው መለጠፍ እችላለሁ። እኔ አይደንቀኝም፣ ደብረ ብርሃንም ቢይዙ ሸኖንም ቢገቡ አይደንቀኝም። በአጭር ቀን ግን መቀሌ ላይ ከሀያ ቀን በኋላ ስለ መቀሌ እንደምናወራ እርግጠኛ ነኝ ብዬ ነበረ። አይደለም ክቡር ጠቅላይ ሚኒስቴሩ ወደ ግንባር ሲሄዱ እየዬ ማለት የጀመሩ አማራ ነን የሚሉ ሰምተናቸዋል። ኢትዮጵያ ውስጥ ግን ተወዳጅ ዜጋና የማይነኩ ዜጎች አሉ። የሚባረሩ ዜጎች፣ የማይነኩ ዜጎች፣ የሚነኩ ዜጎች አሉ። መናገር መጽሐፍ ላይ የተፈቀደላቸው የእየዬ ቁጥር 2 እንደ ማነች ስሟን ጥሩልኝ፣ ሰይጣን ይጥራትና ታስሬ ጀግና ካልሆንኩ የምትለዋ ማነች ስሟን ጥሩልኝ። ስሟ ቄስ ይጥራው እንዳልል እሷ ደግሞ ሙስሊም ነች ለካ። ማነች ስሟ አላህ ይጥራው እንዳልልም አላህ አያቃትም። ሼካም ይጥራት እንዳልል ሼካ አያቃትም። ማነች ስሟን ጥሩልኝ። እንደ መዓዛ መሐመድ የምትባለዋ ሴት አሁን እኔ መንግስት ብሆን ጠቅላይ ሚኒስቴሩም ብሆን ሁሉም ለአገር ክብር በሚወርቅበት ጊዜ የህዝብን ሞራል ጊሽታ ጊና ምን ብሎ ነበረ? እንደዛ የተዘመተበት ወጣቶች አይሙቱ ሽማግሌዎች ያስታርቁን ስላለ የህዝብን ሞራል ጥልሃል ብለን አይደል እንዴ ተናገር ነው? ጥልሃል ብለን አይደለም? መዓዛ የምትባለው አህያ ጠቅላይ ሚኒስቴሩ በህግ መጠየቅ አለባቸው እንጂ ወደ ጦር ሜዳ መሄዳቸው ለዚህ ማጨብጨብ አያስፈልግም ብላ የህዝብን ተነሳሽነት ሞራል ለመስበር የእየዬ ቁጥር 2ቶቹ አሁን ከሰዓት ይገባሉ። የዛሬ አጀንዳዎቹ የጠቅላይ ሚኒስቴሩ ወደ ጦር ሜዳ መሄድ አማራን ጭዳ ካስደረገ በኋላ አማራን ካዳከመ በኋላ ወሎን ካዳከመ በኋላ ወደ ጦር ሜዳ ሄዶ ሊዘምት ሄደዋል ብሎ እንደሚያለቅሱ እርግጠኛ ነኝ። እችኛ የእነሱ ርዕስ አውጪ ስለሆነች ቀድማ ነው ርዕሱን የጻፈችው። ጎበዝ፣ አንዱን የምታሳድድ አንዱ እንደፈለገ የሚበጠረቅባት አገር ኢትዮጵያ እንድትኖር አልፈልግም እኔ። ሀገር ፍቅር ካላት ሀገር ጥሪ አቅርባላታለች። አማራ ጥሪ አቅርቧል። አማራ የሆንክ ዜጋ በቻልከው ጦርነቱ ላይ ተሳተፍ። ዛሬ እኮ እነ ክርስቲያን ታደለ እንኳን ሀገርና መሪን ለይተው ጠቅላይ ሚኒስቴሩ ወደ ግንባር ከሄደ እኛም ከሱ የምንቀርበት ምክንያት የለም የሚል የበሰለ የፖለቲካና የሀገር ፍቅርና አንድነትን ሲሰብኩ እነዚህ የወያኔ ልደቱ ልጆች ይሄንን የህዝብና የህዝብ ተነሳሽነትን ለመሰባበር ጠቅላይ ሚኒስቴሩ ላይ የሚተቹት ትችት በዘመናችን ሆነ በታሪክ ደረጃ እንደ ጠቅላይ ሚኒስቴሩ አገሩን የሚወድ ለአገሬ እኔ እዛው ቦታ ቆሜ ነው መሞትም ጥይትም ከመታኝ መሰዋት መፈልገው ብሎ ለህዝብ ጥሪ አድርጎ ወደ ግንባር የሚሄድ ጠቅላይ ሚኒስቴር ካላደነከውና ካላከበርኮ ምን አይነት ጠቅላይ ሚኒስቴር ሲሆን ነው የእኔ ጠቅላይ ሚኒስቴር ነው ብለ የምትቀበለው? ከአንተ ብሔር፣ ከአንተ ቋንቋ፣ ከአንተ ሃይማኖት ሲሆን ነው? ያኔ እኮ የሌላውም ከኔ ሃይማኖት ከኔ ቋንቋ ካልሆነ ኢትዮጵያን ማንም የሚችል ችሎታ ያለው መሪ ቢመጣ አልቀበልም ነው የሚለው።
እንደዚህ አይነት ዳውላ አዲስ አበባ ውስጥ ቁጭ ብላ ፈንጂ ማብረጃ ማድረግ ሲገባቸው ታስራ ጀግና ለመሆን የምትፈልግ ከእስክንድር ነጋ የተማሩት የኢትዮጵያ ጋዜጠኞች ታስሮ በዓለም አቀፍ መሸለም ነው ትልቁ ተመክሯቸው ነው የተማሩት። ታስሮ ዓለም ላይ የሄዱ እንዲጨበጨብላቸው አበባ ጉንጉን እንዲሰጣቸው ነው የሚፈልጉት። ከእስክንድር ነጋ የተማሩት ጀግንነት ይሄንን ነው። የበረሃ ጀግንነት ከወታደሮቻችን አልተማሩም። የሚማሩት ታስሮ መጀገን በኢትዮጵያ ታሪክ ውስጥ እንደ ጀግና መቆጠር ስለተለመደ ምድረ በቀቀናም ጋዜጠኛ ነን የሚሉ የዩቲዩበር ነጋዴ በሙሉ የዘርቂት ውስጥ ቁጭ ብሎ ታሰርኩ ለዘርህ ተብሎ እየተጨበጨበ ገንዘብ የሚዋጣለት የሚደልብበት ሀብታም እነ ታምራት ነገራ ይሄ ዳውላ አህያ አዲስ አበባ ውስጥ ቁጭ ብሎ ይፎክራል። የአሜሪካን ዜግነት ስለያዘ ያቃል። በዚህ ሰዓት የአሜሪካን ዜግነት ከታሰርክ አሜሪካ ሰበብ እንደምትፈልግ በደንብ ያቃል። እንደሱ አይነት አህዮች ጠቅላይ ሚኒስቴሩ ሲናገሩ ሌላው ግን ይሰደዳል፣ ሌላው ግን ይታሰራል፣ ሌላው ይረገጣል። ዜጋ የሆነው ምን ያድርግ ነው የሚፈልጉት? የጠቅላይ ሚኒስቴር ከዚህ በላይ ህይወቴን ሰዋታለሁ ለኢትዮጵያ ህይወቴን ሰዋታለሁ፣ ከተሸነፍኩም ካሸነፍኩም እሰዋላታለሁ፣ ለነጭ እጄ ተጠምዝዞ መመራት አገር ካሁን በኋላ አትኖርም ብሎ ወደ ግንባር ጥሪ አድርጎ ሲሄድ ምን እንዲያደርግ ነበር የፈለጉት ከዚህ በላይ? ይሄ ሰውዬ እኮ የሚበላ አንድ እንጀራ ነው። ይሄ ክብርም የሚኖረው እኮ ኢትዮጵያ ስትኖር ነው። ጠቅላይ ሚኒስቴር ተብሎም የሚጠራው እኮ ኢትዮጵያ የምትባለው አገር ስትኖር ነው። አገር በላዩ ላይ ከምትፈርስ እኔ ህይወቴን ላፍርስ፣ ከዚህ በላይ እዚህ ቤተ መንግስት ቁጭ ብዬ አልመራትም፣ ያወለቅኩትን ኮፍያዬን ያወለቅኩትን ሬንጀሬን ታጥቄ አብሬ ከነበርኩት ጓደኞቼ ጋር እሞትላታለሁ፣ እዛው ግንባር እጄ ጦር እመራለሁ አዋጋለሁ ብሎ ወደ ግንባር ሲሄድ በርታ ከጎንነን መባል ሲገባው በኦሮሞነቱ ብቻ ስለሚጠሉት ኦሮሞ በመሆኑ ብቻ ስለሚጠሩት ከነሱ መንደር የሆነ በቀቀናም ቢሆን እንኳን ጌታዬ ማርያም ትከተል፣ ጌታዬ ኢየሱስ ይከተል፣ ጌታዬ አላህ ይከተል የሚሉ ሰዎች ከኦሮሞ ቤተሰብ መወለዱ ብቻ እንዲህ የሚያስጠሉት ጥላቻ ያላቸው እነዚህን መንግስት ወስዶ ጊዜው ለበጎ መታሰር ሳይሆን ፈንጅ ማስጠረግ ያስፈልጋል። የሀገር ፍቅር አለሽ? አዎ። ይሁንና ባንድራ ግቢ ተብሎ ጀግና ከሆነች ጨክና ትጀግናለች፣ አለበለዚያ ለወታደሩ ፈንጅ መጥረግ ማስጠረግ ነው። እነዚህን የምን አስሮ ማጀገን ነው? የምን አስሮ ማጀገን ነው? አሁን ቦታ አለ፣ እስር ቤት አያስፈልግም። የሀገር ፍቅር አይደለም የሚያናግራቸው፣ ስለ ሀገር ፍቅር አይደለም የሚጮሁት። አገር ፍቅርህን የምትገልጽበት ሜዳ ተዘጋጅቷል። እዛ ሜዳ ላይ ተገኝቶ የሀገርን ፍቅር በደም ማሳየት ነው እንጂ ቁጭ ብሎ አንዱ ተቺ አንዱ አገር ፈይሳ ሌሊሳ የተናገረው ልንገራችሁ። ሌላ ሞቶልኝ እኔም ወዳት ሀገር የለችኝም ነው ያለው ፈይሳ ሌሊሳ ፕራይም ሚዲያ ላይ ቀርቦ። የሚሞቱ ወታደሮች እንደኔው ልጆች አላቸው አለ፣ እንደኔው ምስት አላቸው አለ፣ እንደኔው አባት አላቸው፣ እንደኔው እናት አላቸው። እነሱ ሞተውልኝ እኔ የምወዳት አገር የለችም፣ እኔ ሞቼላት የምወዳትን አገር ብቻ ነው የምፈልገው ነው ያለው። ስለዚህ እኔም ወደ ግንባር ሄዳለሁ ብሎ ቃሉን ሰጥቶ ወደ ግንባር ተንቀሳቅሷል። የሀገር ፍቅር ካለ አብይ ሞተውልህ ሳይሆን አንተ ሞተላት የምትወዳት ባንዲራን የምትወድ ከሆነ አሁን ነው መሞት ያለብን። ለምን አንተ ሄደህ አትሞትም? እኔ አንዴ ሄጄ ሞቻለሁ። ዳግም ይድረሰን። ዳግም ጥሪ ከመጣ እሄዳለሁ፣ መሞቴ አይቀርም። እርግጠኛ ነኝ እሄዳለሁ የከፋ ከመጣ። አሁን ግን አንድ ዙር እንኳን አልደረሰንም ለሀገር መሞት። አንድ ዙር እንኳን አንድ ዙር ሩብ እንኳን ህዝብ ለሀገራቸው ወታደር ሆኖ ዋጋ አልከፈሉም። እኔ ሞቼላት አንተ የምትለብሳት ባንዲራ የለም። አንተ እኔን የምትወቅስ ሰው እንደኔ ብቻ አንድ ዙር ደርሶ ሁለተኛ ዙር ሄደ ከመጣ
ያኔ እኔ መውቀስ ትችላለህ። አንድ ዙር ሳትሄድ እኔ ሞቼልህ አንተ ባንዲራ ለብሰ የምትጠፍርባት ኢትዮጵያ የለችም። አሁን ቁጭ ብለህ ሰውን የምትተችባት ኢትዮጵያ የለችም። ምክንያቱም ወያኔን ሳይሆን የምንዋጋው ከወያኔ ጀርባ ያሉ ሀያላን አገር ኢትዮጵያን መበተን እንደሆነ ዓለም አውቋል፣ ህዝብ አውቋል። ትግላችንን ወደ አፍሪካ እናሳድግ ብዬ ተናግሬ ነበር። አፍሪካኖች ተቀላቅለውበታል ይህን ጦርነት። ይህንን ጩኸት የአፍሪካን ነፃ ማውጣት ነው፣ ኒው ኮሎናሊዝም የመታገል ነው። ዳግማዊ አድዋ በአብቹ ይረጋገጣል። አፍሪካኖች ቀና ብለን ነጭ የማያሽከረክረን በስንዴ የማይገዛን በብድር የማይገዛን የማያስፈራሩን መሪ የማይመርጡልን ሀገር ኢትዮጵያኖች ስንወድ የምናወጣ ስንጠላ የምናወርድ እንጂ ነጭ ፊት ለፊት ቆመን እባካችሁ አውርዱልን እባካችሁ አውጡልን ብለን ባንዲራ ይዘን ዋይት ሀውስ ፊት ለፊት የምንጨውበት ጊዜ የለም። ያንን ነው የምናረጋግጠው ከጠቅላይ ሚኒስትር አብይ አህመድ ጋር የምናረጋግጠው ዋይት ሀውስ ፊት ለፊት እባክህ አሜሪካ ውርጅልኝ አሜሪካ ውጭልኝ የምንላት መሪ ሳይሆን ኢትዮጵያኖች የሚያወርዱት ኢትዮጵያ የምታወጣው መሪ ነው። ከአብይ በኋላ የምንተካው ያንን ለማረጋገጥ ነው ጦርነት የምናደርገው። ይሄንን የማይቀበል በቀቀናም ኢትዮጵያ ኢትዮጵያ ሄደን ምናምን ብትል አስመሳይ ጁንታነ። ይኸው ጠቅላይ ሚኒስቴሩ ከሄደ በኋላ አሁን ምንድን ነው የምታከብሩት? ባለፈ ላሊበላ ላይ አልተከበረም አይደለም? ኦ ተከብሯል። አሁን በሚቀጥለው ላሊበላ የገና በዓል የምናከብረው ላሊበላ ነው። ተዘጋጁ፣ ላሊበላ ለመሄድ የምትዘጋጁ ተዘጋጁ። የዛሬ እኔ 20 ቀን ነው ያልኩት አይደለም? ጠቅላይ ሚኒስቴሩ የጀመሩት መቼ ነው? ትናንትና ነው አጀበ። በ15ኛ ቀን መቀሌ ላይ መግለጫ ይሰጣል ጠቅላይ ሚኒስቴሩ። ዛሬ አብዛኛዎቹ ከተማዎች ነፃ እየወጡ ነው። ጁንታው እየፈረጠጠ ነው። ነብሩ መጥቶላቸዋል። እስካሁን ተከላክለናል። እስካሁን ለዓለም አሳውቀናል። እስካሁን ዓለም የምን ጦርነት እንደምናደርግ እንዲረዱ አድርገናል። አፍሪካን አሰልፈናል። አሁን ማንም ነጭ ቢንጫጫ በአንድ ሞቆጫ ብለን ጀምረናል። አሁን አፍሪካኖችን በአድቮኮሲ ከኛ ጋር የአገር ማስቀጠል ጦርነት እንደምናደርግ አፍሪካኖች ድምፃቸውን እየሰጡን ነው። ጥቁሮች ድምፃቸውን እየሰጡን ነው። ንጹህ ነጮች ከኛ ጋር ቆመዋል። ይህን ሰርተናል። አሁን ለታ ያረግነው ሰልፍ ሃሽታግ ሞር የሄርሜላ አረጋዊ ኢኒሽቲቭ ትልቅ ለኢትዮጵያ ለውጥ አምጥቷል። ይህን ልንኮራ ይገባል። ቢቻል ጦርነቱ እስከሚጠናቀቅ እኛም እዚህ ያለነው በሳምንት መድገም አለብን። አሁንም ጥቁሮችን ቀላቅለን በሳምንት ይሄ ጦርነት ኢትዮጵያን ማስቀጠል አፍሪካን ቀና ማድረግ ነው የሚል መሪ መፈክር ይዘን የሚንጫችሁ የሚጮው የሚያለቅሱ ጦርነት አቁሙ ምናምን የሚሉ አናቆምም። አፍሪካን ነፃ የማውጣት እንጂ የእኛ ጦርነት አይደለም ብለን ድጋሜ ሰልፍ ማድረግ መዛ እዛ ሄደን ባንዋጋ እዚህ መሪያችን ላይ አገራችን ላይ የሚደረገው ጫና ድምፅ መሆን አለብን። ይህንን ነው ማድረግ ያለብን። ይህም መሆን አለብን። ግን የእኔ ነብይነት በትክክለኛ ዓለም አልተረጋገጠም። ቆይ ሞቆኛ ጦር ሜዳ ነኝ እኮ እኔም ራሱ ይሄ ጦርነት አይደለ እንዴ? ከእናንተ ጋር አፍ መክፈት ራሱ እኮ ከጦርነት አያንስም። ሁበር ስለሆነው እንዴ? ምን አውቃለሁ። አንተም ሁበር አፕን ክፈትና ዮ እኔን ለምን ትጠይቀኛለህ? ኡበር ስለሆነው ወይ? ኡበር እኮ እዛ ኢትዮጵያ ውስጥ ካሉ ሚኒስቴሩን እና ዶክተሮች በላይ ነው የማገኘው። እኔ 300-400 ዶላር አገኛለሁ በቀን። ምን አባ ቀላል ገንዘብ መስሏል እንዴ? ኢትዮጵያ ውስጥ አንድ ወር ደመወዝተኛ ዶክተር የማገኘውን ነው የማገኘው። ኡበር መሳደብ ነው? ቤተሰቦችን በሙሉ የሚያስተዳድር የአንድ ቀን ገቢ ነው የማገኘው። ስለዚህ ወንድሞቼ ሂዱና ፌስቡኬን ተከታተሉ። እኔ እንደ አንድ ነብይ መስፍን ተብዬ ገንዘብ እንደ ቸርች ቢዋጣልኝ ሁሉ እኮ ያዋጣኛል። ምክንያቱም ከዛሬ 3 እና 4 ቀን በፊት ምን አለ በሉኝ፣
ከበዛ 10 ቀን ከበዛ 20 ቀን ስለመቀሌ ዜና እንጂ ምናወራው አማራ ክልል ስለተያዙት ከተማና ወራም ይሄ ካልሆነ መስፍን ምንም አቅም ባላችሁ ፔጅን እንዳትከታተሉ ብዬ ነበር። ይሄን ብያለሁ አላልኩም? አንዳንድ ጻፉልኝ የሰማችሁ ፔጅን እየተከታተላችሁ። ዛሬ ጠቅላይ ሚኒስቴሩ ከመግባቱ ስንት ከተማዎች ተለቀዋል? ስንት ከተማዎች? ላሊበላ፣ ሶቆጣ፣ ባቲ ብዙ ከተማዎች ተለቀዋል። ከሶስ ቀን በኋላ ኮሮም ላይ ነን። ኮሮም ላይ ቁርሳችንን እንበላለን። ከበስቶ ከበዛ ከአስር ቀን በኋላ ጠቅላይ ሚኒስቴሩ መቀሌ ላይ መግለጫ ይሰጣሉ። ይሄ ምን አለ በሉ? ይሄን ምን አለ በሉ? ከሶስ ቀን ከአስር ቀን በኋላ መቀሌ መግለጫ እንሰጣለን። አሉላ ሰለሞንን ሰላም በሉልኝ። ሰላም በሉልኝ አሉላ ሰለሞንን። ስለዚህ አሁን በዚህ ወቅት ጠቅላይ ሚኒስቴሩ ላይ አቃቅራ አውጥቶ ሲያለክስ የሚውል ማንኛውም ዜጋ ማሊያው ቀጥታ ይታወቃል። ማን ነው እሱ? የጁንታ መልእክተኛ እንደሆነ ይታወቃሉ ማለት ነው። ከጁንታ ሰልፍ እንደተሰለፉ ይታወቃሉ ማለት ነው። አገር ፍቅር ካላቸው እንደነ ክርስቲያን ታደለ አሁን ጠቅላይ ሚኒስቴሩ ከቤተ ወንበራቸው ተነስተው ግንባር ሄደዋል። የዜግነት የግላቸውን ለመሰዋት ሄደዋል። ከዚህ በላይ ከጠቅላይ ሚኒስቴሩ ምንድነው መጠብቀው? እኔም ራሴን ድርሻ ወጣለሁ ነው ያለው። በጣም ያደነቅኩ ክርስቲያን ታደለ እንደ ፈይሳ ሌሊሳ ሌላ ሞቶልኝም ወዳት ኢትዮጵያ የለችኝም፣ እኔ ሞቼላትም ወዳትን ኢትዮጵያ ብቻ ነው የምፈልገው ነው ያለው። ምክንያቱም የሚሞቱ ወታደሮች እንደኔ ልጅ አላቸው፣ እንደኔ ምስት አላቸው፣ እንደኔ አባት አላቸው፣ እንደኔ እናት አላቸው። ከእንጨት አልተፈጠሩም። እነሱ በሞቱት አገር እኔ አገር አለኝ ብዬ አልኮራባትም። ሄጄ መክፈል ያለብኝን ዋጋ ከፍላለሁ። እነሱ አይነት ዜጋ ነው ኢትዮጵያ የምትፈልገው እንጂ እንደ ማዛ አሸናፊ አይነት እንደ ማዛ መሐመድ አይነት እቺ አለቅላቂ የልደቱ ጭንገረድ ጋለሞታ ወይ አግብታ ልጅ አላሳደገች ወይ አገር አልጠቀመች። ኦሮሞን ስለምትጣላ ብቻ ጠቅላይ ሚኒስቴሩ ያደረገውን ሄሎ አቤት ኦንላይን ነኛ እንዴ ልጨርስ? አይቻልም ማውራት አሁን። መዋጋት ብቻ ነው የሚያስፈልገው። ሄዶ መዋጋት ብቻ ነው የሚያስፈልገው። ባንዳለ በየትኛውም ቦታ ባንዳለ እኔ ግን ይኸው ተናገር፣ በቃ እየሰሙ ነው። ለማንኛውም ተናገር፣ ምን ላድርግ? ከቆረጠክ ቀጥል፣ አሳጥርልኝ። አሁን በየቦታው መንከባለል ይጀምራል እንትኑ ማለት ነው። እና ማንንም የሚሆን የመንግስት አካል ጠቅላይ ሚኒስትሩ ማንንም መስማት የለበትም ማለት ነው። በየቦታው መንከባለል ይጀምራሉ። ፈረንጁ አልከው ምን አልከው የሚፈልገውን ግብ ያን የመመታት ያለበት ጠቅላይ ሚኒስትሩ አብይ ማለት ነው። እንደገና ከጎኑ ያሉት መጥራት አለበት። አሁን በየቦታው ሲገቡ በየከተማው እንዳለ በየቦታው ባንዳ ነው። ደሴ ሲገባ፣ ወልዳይ ሲገባ በየቦታው እነሱ ጥረክረክ ማለት አለባቸው ማለት ነው። ከባድ ጥንቃቄ ያስፈልጋል ማለት ነው። የተሰገሰገው በውጭም በሀገር ውስጥም የሌለ የለም ማለት ነው። እንደገና ኃላፊነቱን መወጥ ማንንም መስማት የለበት። አዘ ጦር ላይ ወደኋላ የሚጎትትና ወደኋላ የሚስብ ካለ እሱን አዛው መምታት ነው መድኃኒቱ ማለት ነው። እና ትልቅ ጥንቃቄ ብደረ ለህዝብ ነው። መስፍኔ በርታ። እሺ እሺ፣ ታንኪዩ። ስለዚህ እነዚህ አሁን ከዛሬ አጀንዳቸውን ይሁ እነዚህ አሁን እየየ መንደሮች ዛሬ ይዞ የሚወጡት ጠቅላይ ሚኒስቴሩ፣ ምክንያቱም አፋቸው ላይ የተገጠመው ያው እነዚህ ያያቸው አይደለም፣ የወያኔ ጁንታ ቁምጣ እንደነሱ ለብሰው እኔ እንደ ማዛ መሐመድ አይነት ጋለሞታ ለአማራ ክልል ህዝብ የምትታገል ከሆነ መንግስት ጆሮዋን ይዞ ለአማራ ክልል ሰጥቶ ፈንጅ እንድታቀዘቅዝ ማድረግ ነው። አማራን ትወጃለች? አዎ።
ሌላው እዚህ የምትሞቷ ሴት ካንተ የተለየ እንትን አይደለም እቃ አይደለም ያላት እንዳንቺው ስንጥቅ እቃ ነው ያላትና ነግሪና ወንድ ያለበት ቦታ ውለጂ። አማራ ነኝ እያልሽ ግን ጸረ ትግል አትሆኝም ተብላ ታስራ ማጀገን ሳይሆን ጦር ሜዳ ሆነ ሄዳ ወይ ፈንጅ ታቀዘቅዛለች ወይ ደግሞ ጀግና ሆና ነገ ጀግነንቷን ጣይቱ ተብላ ትመሰገናለች። መሀል ከተማ ቁጭ ብሎ ግን ከፋፋይ ስራ መስራት፣ ህዝብን ማዳከም። ጊሽታ ጊና ታሪኩ ላይ እኮ ኃይሌ ገብረስላሴ ምንድን ያለው ዛሬ ግንባር ሄጄ መሞት ካለብኝ ለመሞት ዝግጁ ነኝ እኮ ነው ያለው ኃይሌ ገብረስላሴ። ሚሊዮነር በዓለም የሚታወቅ እንደሱ አይነት ቢጨፈለቁ አንድ ሚሊዮን እንኳን ኃይሌን ሊያክሉ የማይችሉ የሀገር ባለውለታ፣ እሱ እንኳን ጠቅላይ ሚኒስቴሩ ያደረገውን ጥሪ ተቀብሎ እኔም ዋጋ ለመክፈል ዝግጁ ነኝ እኮ ነው ያለው። እቺ ጋለሞታ ግን የጻፈችውን ጽሑፊው ምን እንዳለች፣ እቺ ጋለሞታ የጻፈችው ጽሑፍ ምን ይላል? ምን ይላል ጽሑፏ? እቺ ጋለሞታ ለአራት ዓመታት የጦር ኃይሎች ጠቅላይ አዛዥ የነበሩ ሰው ዛሬ ተነስቶ ጦር መምራት ልጀምር ነው ሲል ኃላፊነቱ ባለመወጣት ይጠየቃል እንጂ አይጨበጨብለትም ነው ያለችው። ተመልከቱ፣ እሷ ምን አባቷ ለሀገር እየሰራች እንደሆነ። ገንዘብ ተዋጣ፣ ወደ አንድ ሚሊዮን ዶላር ለአማራ እርዳታ ተብሎ በእሷ አማካይነት ሄደ፣ ቤቷን ገዛ፣ ንብረቷን አመቻቸች። አሁን መንበጥረቅና መታሰር ትፈልጋለች እንዳትጠየቅ። አሁን በጦርነት ጊዜ እስር ቤት የለንም እኛ። በጦርነት ጊዜ ፈንጅ ነው የምታቀዘቅዡ። የሚያስር መንግስት የለም። ምክንያቱም የግዳይ ቀጠና ላይ ጦር ሜዳ እስር ቤት የሚባል የለም። ሀገር ዳር ድንበሯን ለማስከበር ሉዓላዊነቷን ለማስከበር የሀገር ጠቅላይ ሚኒስትር ጥሪ አድርጎ ያንን ጦርነት መቃወም ከዛ ከፊት ለፊት ከሚዋጋው ጠላት በላይ ጠላት ነው። ከጁንታዎቹ ከሚተኮሱት ወታደሩን ተኩሶ ከሚጥሉት በላይ እዚህ መሃል ቁጭ ብሎ ጦርነቱ ለህዝብ እንዳይሳተፍ የህዝብ ሞራል የሚሰባብሩ ሰዎች ባንዳ ጠላቶች ናቸው። እነሱን ነው ማስቀደም። እዚህ ዲያስፖራ ያሉት እነ ነጩ ዘመርኩን በቀለ እንደነ እየዬ መንደሮች ያቺ የምናላቸው ስማቸው ገረድ ባሏን ፈታለች ነው አልፈታችም ነው እንደው አብይ አህመድ አገር መምራት ይችላል እንዳንቺ አይነቱን የእሱን ጫማ ቆንበስ ብሎ መጥበቅ እንኳን ይበዛበታል። አብይ አህመድ እንኳን ልትወቅሽው። አብይ አህመድ በኢትዮጵያ በኢትዮ ኤርትራ ጦር የጠቅላይ ሚኒስቴር አብይ አህመድ ሬዲዮ ኦፕሬተር ነበረ። ሬዲዮ ኦፕሬተር ማለት ደግሞ የጠላትን ቀጠና መረጃ ሰርቆ ተንትኖ ለአዋጊ የመስጠት አቅም የጭንቅላት ስራ ማለት ነው። አብይ አህመድ ሲሰራ የነበረው ሬዲዮ ኦፕሬተር ማለት ቀላል የስራ ቦታ መስሏቸዋል። አንድ ጦር ሜዳ የሬዲዮ ኦፕሬተር በቂ መረጃ የመሰብሰብና የመተንተንና የመፍታትና የማሰራጨት አቅም ካሌለው ጦርነት ባዶ ነው። ጦር ሜዳ ማለት ወሳኙ የመረጃ ስብስብ የጠላትንና የወገንን መረጃ በኮድ እየቋጠረ እየፈታ እየተነተነ ለአዋጊና ለአዛዥ የመስጠት የጭንቅላት ጨዋታ ነው አብይ አህመድ ሲጫወት የነበረው። ይህን ሰው ነው ጠቅላይ ሚኒስቴር በኢትዮ ኤርትራ ጦርነት ጊዜ ሬዲዮ ኦፐሬተር ነበር። አንቺ እንኳን ጋዜጠኛ ተብለሻል ዩቱብ ላይ ስለተበጠረች። ሬዲዮ ኦፐሬተር መሆን በአማርኛ ማውራት መስሎሻል። እዛ
በኮድ ተቋጥሮ በኮድ የሚፈታ የሚደመር የሚቀነስ ካልኩሌት ያለው ከባድ የሥራ ቦታ እንደሆነ ብታቂ ኖሮ አብይ አህመድን ጎንበስ ብለሽ እግሩን ትስሚ ነበር። ያለ ጠቅላይ ያለ አብይ አህመድ ጠቅላይ ሚኒስቴሩ ምንም መረጃ አልነበራቸውም። ያለ አብይ አህመድ ኢታማጆር ሹሙ ጦር መምራት አይችልም ነበር። ምክንያቱም የጠላትን ሬዲዮ ትፈቻለሽ፣ ኮዳቸውን ትፈቻለሽ፣ ትቶሮግ ትግረኛ የለመደው እኮ አብይ አህመድ የኤርትራን ጦርነት ሰልሎ መረጃ ጠልፎ በትኖ ለአዛዦች ለመስጠት እኮ ነው ትግረኛ የተማረው። የሬዲዮ ኦፕሬተር ጥይት ላክልኝ፣ ጦር ሜዳ ጎሏል፣ ሰው በዚህ ጋር ወጥቷል የሚባል መሰላችሁ እንዴ? ያውለ ሃሎ ቃንቄ 19 አቤት 82143 ኮድ 89 ውሃ ምናምን ምናምን ብሎ በቁጥር ቋጥሮ ከነገረ በኋላ ያንን ያ ሰውዬ የተናገረውን አብይ አህመድ ነው ኮዱን እየተነተነ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ አንድ ቁጥር ማለት ይሄ ማለት ነው፣ ጥይት ማለት ነው፣ ውሃ ማለት ነው፣ አፈግፍግ ማለት ነው፣ ሽሽ ማለት ነው፣ ግደል ማለት ነው፣ ወይም አይሮፕላን ላክልኝ ማለት ነው፣ ወይ ጥይት ጎሎኛል ማለት ነው፣ ወይ ተቆርጫለሁ ማለት ነው ብሎ ለአዛዥ የሚበትንና የሚሰጠው ኦፕሬተር ነው። ይህንን ማታቃዎች የጭንገረድ ጠቅላይ ሚኒስቴሩ በኢትዮ ኤርትራ ጦርነት ጊዜ የሬዲዮ ኦፕሬተር የነበረ ወታደር ነው ትላለች። ከእንደነዚህ ጋር ነው ኢትዮጵያዊ ተብለን ተቆጥረን 100 ሚሊዮን ምናምን ህዝብ አላት ኢትዮጵያ ተብሎ የሚቆጠረው። ሬዲዮ ኦፕሬተር እንደው ቀላል ሰው ዝም ብሎ ሬዲዮ ኦፕሬተር የሚሆን መስሏታል። ዩቱብ ላይ ቁጭ ብሎ ፈረንጅ በሰራው ሲስተም ላይ ቁጭ ብሎ ማውራት መስሏታል። ጦር ሜዳ ሄዶ መዋጋት ከዚህ በፊት እሱ የተናገረውን አልሰማሽም? ጉድጓድ ውስጥ ቁጭ ብለን የእኔ ቲም እምሽክ ካጠገቤ ብላ እኔ ብቻ ነው የተረፍኩት ያለው በምራክል እግዚአብሔር በሚነጥቆ መንጥንቆ ለዛሬ ቦታ ስላጨው እዚህ ቦታ እንዲደርስ እግዚአብሔር ስለፈቀደለት የእሱ ምኞት እንዲሳካ ከዛ ግንባር ውስጥ ተረፈ እንጂ እንደ ጓደኞቹ ኢትዮ ኤርትራ ጦርነት ላይ ረሳ ነበር። እኔ ዛሬ እዚህ ቁጭ ብዬ እንድለፈልፍ እግዚአብሔር እድል ስለሰጠኝ ነው እንጂ ጦረና ላይ አጠገቤ ያለቁ ወንድሞቼ አንድ ወንድም አለኝ። ቆይ ከኔ ተርፎ የዛ ጊዜ ጦር ሜዳ ተርፎ ዛሬ ዝም ብላችሁ አዳምጡት። መሐመድ ድሬዳዋን ይባላል። ቆይ ድሬዳዋ ሆስፒታል ነው ያለው። አሁን ነው የቆሰለው ቆቦ ላይ። ከዛ ጦርነት ተርፎ ሻምበል ማረግ ደርሶ አሁን ድሬዳዋ ሆስፒታል እጁ ተሰብሮ እዛ ነው ያለው። እድል ሰጥቶን ነው እግዚአብሔር እንጂ በጠንካራችን አይደለም። አብይ አህመድም እድል እግዚአብሔር ጠርቶት ከዛ ጦርነት ተርፎ የዛሬ ጠቅላይ ሚኒስቴር የሆነው አነሳም እንጂ ተሰሙ ነበር። ስለዚህ ኢትዮጵያኖች አሁን አንድና አንድ ነው ያለን፣ ወይ ከባንዳ መሰለፍ ወይ ከኢትዮጵያኖች ጋር ተሰልፎ ኢትዮጵያን ለመጀመሪያ ጊዜ ከቀኝ ግዛት ቀና አድርገን እኛ የምንመርጠው መሪ፣ እኛ የምናወርደው መሪ፣ ከአሁን በኋላ መሪዎቻችንን ለማውረድ ነጭ ፊት ለፊት ባንዲራ የማናወጥ ይዘን የማንንከባለልበት አገር የመመስረት ነው። ይሄ ጦርነት ከወያኔ ጋር አይደለም፣ ከጁንታው ጋር አይደለም ጦርነት የምናደርገው። መሪ ስናወርድም ስናወጣም የኛ ኢንተርስት የኛ ፍላጎት እንጂ እዚህ የመጣን ጆ ባደን የመጣው መሪ ፍለት ዲክታተር አንልም። ሄሎ ሄሎ። ይሰማል። መልካም። እንግዲህ አንድ ሀሳብ ለመስጠት ፈልጌ ነበር። አሳጥርሽ። ማሻላ። እሺ፣ በመጀመሪያ ለምታደርገው ነገር በጣም ምስጋና ላቀርብልህ እፈልጋለሁ። አይዞ ጠንክር። ምንም በፖለቲካ ብንለያይም እኔ አብይ ገዳፊ አይደለም፣ ግን የሀገሬ ገዳፊ ነኝ። በሀገሬ ላይ ድርድር እኔም ሀገሬን ነው የምደግፈው። ወዳጄ አብይ ደጋፊ አይደለሁም፣ እኔ ሀገሬን ነው የምደግፈው። አገር ግን
አገር ግን ያለ መሪ ጦር አዛዥ ያለ ጦር መሪ አገር ማሸነፍ አይቻልም። በዚህ ወቅት ጥሩ አሁን እንግዲህ ባነሳው ሐሳብ መናገር ስለምፈልግ ነው። ማዛ እንትና መሐመድ የምትባል ቆረቆንዳ ይቺ ጋር ለሞታ ይቺ አገር ለማፍረስ እየሰራች ስንት ለአገር የሚሰሩ ሰዎችን ካሰረ እነኚህን ሰው እነዚህ አካላቶች እነዚህን የህዋ ዝንቦች ለምን አያስርልንም? እነዚህ ልክስክሶች በቆሻሻ ቦታ የሚገኙ አገር ለማፍረስ የሚጥሩ ህወሀት ጋር የሚደዋወሉ እነኚህን አካላቶች ለምን በቁጥጥር ስር አያውልም? እኔ አንዳንዴ አሁን አንተ የተናገርከው አለ በማሰረብ ጀግና ማድረግ ነው አያስፈልግም ያልከው ማለት ነው። አይ አስገድዶ ደግሞ እንደ ደርግ መንግስት መሆን የለበትም። ነገር ግን አስገድዶ ወደ ጦር መንገድ ግንባር ማለት ነው። ነገር ግን በቁጥጥር ስር መዋል አለባቸው፣ መታፈን አለባቸው። እነዚህ ላንቃቸው መዘጋት አለበት ካስፈለገም ማለት ነው። ይሄ ከሀገር ወዲያ ምንም ነገር ስለሌለ የምንናገረ ጨካኝ ሆነን አይደለም። ነገር ግን ዲሞክራሲም ሲባል ደግሞ በልኩ ነው። ሀገር በላይ ደግሞ ዲሞክራሲ ሀገር ሲኖር እኮ ነው። ዲሞክራሲ የመናገር መብት የሚረጋገጠው ባለች ሀገር ውስጥ ነው። ካሌለ ሀገር ካሌለ ዲሞክራሲን የማውራት እድል ኬን ነው የሚመጣው? እሱ ነው እኮ። አሁን ለምሳሌ እዩ ፈይሳ ለሊሳ እንግዲህ በወያኔ ስርዓት ጊዜ ኢትዮጵያ የኢትዮጵያን በደል ለዓለም ያስተዋወቀ ጀግና አክሌት ነው አይደል? ኃይለ ገብረ ስላሴም እንዲሁ ሻለቃ ኃይለ ገብረ ስላሴ ማለት ነው። እንደነዙ እንደ አይነት እንቁ የሀገራችን ፈርጥ ልጆች ይህን ትግል ተቀላቅለው ተጎንህነን አይዞን ተኢትዮጵያ ጎንነን እያሉ እንደነዚ አይነት ዝንቦች ደግሞ እየመጡ ጠቅላይ ሚኒስትሩ በቁጥጥር ስር መዋል አለባቸው፣ ወንጀለኛ ናቸው። ወንጀል ካለ ድሮ ለምን አልጣፈችም? ዛሬ እየዘለለች እንዲህ ኢትዮጵያ ሚሊን የሚያድኗት ከሆነ እየወጡ የሚናገሩት እነዚህ 360 ያሉት ሀብታሙ አያሌው፣ ኤርሚያስ ለገሰ የሚባሉ ህወሀት ጋር ቀኝ እጅ ሆነው ሲሰሩ የነበሩ ወጣት የአዲስ አበባ ወጣት ሲያስፈጁ የነበሩ እንደነ ኤርሚያስ ለገሰ አይነቶች ዛሬ ኢትዮጵያን ለማፍረስ ደግሞ ቲፔሌፍ ለነገር በነገራችን ላይ አንዳንድ የዲልን ማብሰር ያስፈልጋል ብዬ አስባለሁ። እነሱ በሌለ ነገር ሲዋሹ ማለት ትናንትና በስቲያሁን በድሮን ወይ ዶክተር ደብረ ጽዮን ወይ ጀነራል ጻድቃን ተገለዋል። ስለዚህ የዲሉ እየተመዘገበ ያለበት ሁኔታ አባወራቸው አለቃቸው እየሞቱባቸው ነው። በድሮን ተጨፍጭፈዋል። አሁን ዛሬ ጌታቸው ረዳ ትናንትና የጻፈውን አይተዋል አይደል? ስላቅ በሚመስል ነገር ግን ጉሮሮ ተይዞ ወደ እስር ቤት ወይ ወደ ፍርድ ይቀርባል ወይም ወደማይቀርብበት ወደ አቦይ ጸሐዬ ጋር ይሸኛል ማለት ነው። ወንድሜ ዛሬ በአንድ ቀን ጦርነት ትናንት ነው እስከ ትናንትና ድረስ የመከላከል ስራ ነበር የሚሰራው ሰራዊቱ። ትናንት ግን በራስ መስመር ማጥቃት ተጀምሮ ብዙ ከተማዎች አስለቅቋል። እነ ላሊበላ ተለቋል። ነገና ተረጎዳ፣ ኮምቦልቻ፣ ወልዲያ ከሶስት ቀን በኋላ ኮሮም ላይ ቁርሳቸውን ይበላሉ። አዎ ጀነራል አሰንከረሙን በዛ በኩል በወልዲያ ሊገባ ነው ማለት ነው። በጣም ድል እያስመዘገበ ነው። በጣም ከፍተኛ ትግል እየተደረገ ነው። አሁን እኔ ባለኝ መረጃ ማለት ነው፣ እውነቴን ነው የምልህ፣ የኢትዮጵያ ሕዝብ እኔ አሁን በራሴ ማለት ነው ትናንት በስቲያ ባለኝ ሞራኑ ላይ አይደለም ያለው። ይህንን ጠቅላይ ሚኒስትሩ ጦሩን እመራለሁ ባሉበት ሰዓት ጀምሮ ጦሩን ልክ የዛሬ ዓመት የተጀመረ ሳይሆን ዛሬ እንደ አዲስ የተጀመረ ነው የመሰለኝ። እና በጣም ከፍተኛ ደስታ ነው የተሰማኝ። ጦርነቱ ማቆም የሚባል ነገር የለም። ወንጀለኞች በፍርድ እስተሰሩት ወንጀል ድረስ በፍርድ እስተሚጠየቁ ድረስ ወንጀሉ ያው እንግዲህ እድሜ ልክ ነው። ምንም የምንረሳው ነገር አይደለም። በሀገራችን ላይ እነሱ ነጮች ጋር ተባብረው በሺ የሚቆጠሩ የነጫጭባ የሱዳንና ማናት የግብፅ ወታደሮች መጥተው ከሚሴ ላይ እንትና ማነው ስሙ ደሴ ላይ እየሞቱ ኢትዮጵያን ለማፍረስ ማለት ነው። እኛ ኢትዮጵያን ለማዳን ለምንድን ነው ማንሞት? እሱን እኮ ነው። ስለዚህ አሁን እኛ ለፖለቲካ ልዩነታችን ምናምን ወደ ጎን ተው። እኔ ብዙ ጥያቄ አለ። ጠቅላይ ሚኒስትሩ ያሰራቸው ሰዎች፣ የመጅሊስ ጥያቄ፣ ይህ ሁሉ ብዙ እኔም አለኝ ወዳጄ። ልክ እንዳንተ ብዙ እኔም ጥያቄዎች አሉኝ። ማአት ያልተመለሰልኝ 27 ዓመት ሙሉ ስታገልበት የነበረው የመጅልስ ጥያቄ ነው። ይህን ግን የምጠይቀው ሀገር ሲኖር ትክክልለኝ የት ላይ ሁኝ ነው ትክክል። ወዳጅ ጠቅላይ ሚኒስትሩን ሳይሆን ሀገራችን ጎን ሆነን ኢትዮጵያ እንታደግ፣ ኢትዮጵያ ታቸንፋለች። ክብርና ሰላም ኦኬ ይሁን፣ ኢትዮጵያውያን አይዘን እሺ፣ ሰላም ሁንልኝ። ኦኬ ኦኬ። ጎጃም ምን ይባላል? እውነትን ነው።
ስለዚህ ወዳጆች ኢትዮጵያኖች አሁን ኢትዮጵያዊ ስነ ልቦና አውለታ ሰልፍ ሲወጣ አንዳንድ ቅራቅምቦች አሁንም እናረጋው ጦርነት አብይ አመድ ጦሩን ካልመራ አብይ አመድ ሀገሪቷን ካልመራ ማን ሀገር መርቶ ማን እንዲያሸንፍ ነው ፈለጉ? በዚህ ወቅት ጠቅላይ ሚኒስቴሩን ከወያኔ ጋር ከስልጣን ውረድ ልንለው ነው? ልንለው ነው ወይ ነው? ጠቅላይ ሚኒስቴሩ ማውረድ ምን ይችላል? ጠቅላይ ሚኒስቴር የሚሾሙልንን አገር ወጣዎች ስር ነጻ ስንወጣ ነው። ኢትዮጵያኖች ጠቅላይ ሚኒስቴሩ የኔ ነው ብሎ ሰልፍ የወጡበት ምክንያት ካሁን በኋላ የሚሾምልን ነጭ መሪ አያስፈልገኝም የሚል መሴጅ ነው። ተወደደ ተጠላም ይሄ መሪ አሁን እኔ ፈልጋለሁ። ማውረድ በሚኖር በንሳት እናንተ ፍለፊት መጥቼ ሰልፍ በመውጣ ሳይሆን እኛ በምንፈልገው ሰዓት ማውረድ በምንችልበት ጊዜ በኢትዮጵያኖች ብቻ የሚወሰን መሪ የምንሾምበት መኖር አለበት ነው የህዝባችን ጥያቄ። አብይ አመድን ሁሉም ኢትዮጵያዊ የኔ መሪ ነው ያለበት ምክንያት ካሁን በኋላ ነጭ የሚያወርድልኝና የሚያወጣልኝ በስንዴ እርዳታና በገንዘብ ድጎማ አውርዱ አውጡ ብለን በራቾ ላይ የምንንከባለልበት እኛም ብቻ ሳይሆን አፍሪካኖችም ይሄን ፈለግ መከተል አለባቸው። ለምንድን ነው ያገር እኛ አሜሪካኖች የራሳቸው መሪ ለመምረጥ ኢትዮጵያ መጥቶ እንከባለላሉ? በር ላይ ይጮሃሉ? ማርያም ናቸው፣ ገብርኤል ናቸው፣ እዩ ጩፋ ናቸው፣ እስራኤል ዳንሳ ናቸው። እኛ ሁልጊዜ ነጩ ቤተ መንግስት ፊት ለፊት የኢትዮጵያ መሪ የማውጣትና የመቀየር በየተራው እየተቀያየርን አንዴ ተቃዋሚ አንዴ ደጋፊ አንዴ ተቃዋሚ የሆንን የምንጮውበት ምክንያት ምንድን ነው? መሪዎቻችንም ላታቸውን ውጭ አሳድረው ህዝባቸውን የሚነቁት የነጩን ቤተ መንግስት መሪ በማውጣትና በማውረድ ስለሚያምኑ ነው። ይህን ነጻ ካወጣን በኋላ ነጭ ፊት ከመንበርከክ ኢትዮጵያኖች ፊት የሚንበረከክ መሪ መፍጠር እንችላለን። ጠቅላይ ሚኒስቴሩ ይህንን ጦርነት ነው ለማሸነፍ ከእኛ ጋር እየተዋጋለሁ። ምክንያቱም እጁ የሚጠመዘዝ መሪ ኢትዮጵያ ላይ አይሾምም ብሎ ንግግር ያደረገው መቼ ነው? የዛሬ 2 ዓመት ነው። ከእኛ ታገኛላችሁ፣ ከእናንተ እናገኛለን፣ በመረዳዳት አብረን እናርጋለን። ነገር ግን እጁ እየተጠመዘዘ የሚመራ መሪ ኢትዮጵያ ላይ አይኖርም፣ አንገቴ ቀላል ነው ያለው። ያንን ለመሆን ነው ወደ ግንባር እየሄደ ያለው። ይህንን ቁጭ ብለ የምትታች ዜጋ ካለ አንተ ባንዳ ነ፣ ተላላኪ ነ፣ ተላላኪ ነ። የግብጾች፣ የሱዳኖች፣ የአሜሪካ፣ የአውሮፓ ኢትዮጵያን አንበርክኮ ደሃ አፍሪካን መለብለም የሚፈልጉ ዜጎች ጎን የቆምክ ባንዳ ነ። ሰልፍ የወጣ ኢትዮጵያዊ ከአብይ አመድ ላይ ጥያቄ ሳይኖረው ቀርቶ አይደለም፣ እንደ መሪ እንደ ፖለቲካ ጥያቄ ሳይኖረው ቀርቶ አይደለም። ማት ኢትዮጵያኖች ጥያቄ ሊኖራቸው ይችላል። ጥያቄ ግን የሚጠየቀው ሀገር እንደ ሀገር ሉዓላዊነቷን አስከብራ መኖር ስትችል፣ ኢትዮጵያ መሪ በኢትዮጵያኖች መመረጥ ስናረጋግጥ፣ መሪያችንን የማውረድ መሪ ዜጋውን የመፍራት በዜጋው ላይ የመተማመን ሉዓላዊነት የማስከበር ትግል እንደሆነ ኢትዮጵያኖች ስለገባን ነው። አዎ አብይ ነው የኛ መሪ የምንለው ነጮች ነው። እነሱ አይደለም መሪ የሚመርጡልን። እነሱ አይደለም የሽግግር መንግስት አሻንጉሊት አሜሪካ ላይ ሰብስቦ ኢትዮጵያ ላይ የሚሾሙልን አይደለም። እራሳችን ላይ የተማመንን ዜጎች መሆን የኛ የነጻ አገር ህዝቦች መሆናችንን ካረጋገጥን ሁልጊዜ ነጩ ቤተ መንግስት ፊት ለፊት እንደ ገብርኤል እንደ ማርያም አናፈነድድም፣ ወይም እንደ እዩ ጩፋና እስራኤል ዳንሳ ሄደን አሌሉያ ጌታ ሆይ ሰጠኛል ቤት ብለን እልል አንልም፣ ወይም እግራችንን በዘይት አናሳጥብም፣ ወይም ሚሊዮን እናገኛለን ብለን መቶዎች ብር አንሰጠውም። እንደዚህ አንታለልም ማለት ነው። የሰማችሁ ነው። ትሰሙኛላችሁ። በእርግጠኝነት የምትሰሙ አንዳንድ ስቱኝ ትሰሙኛላችሁ። እኔ ትንቢቴ ተፈጽመዋል። ሃሌሉያ። ትንቢቴ ከሀያ ቀን በኋላ ስለ ሰዋሮ ብሳውን፣ ስለ መቀሌ፣ ስለ ኮሮም፣ ስለ አላማጣ፣ ስለ
ወልዲያ ነው ማወራው። ይሄ ካልሆነ መስፍን ፈይሳ ስለ ፖለቲካ አቅም ከፌስቡክ ራሴን አገላለሁ ብዬ ነበረ። እኔ አላልኩም፣ አንዳንድ ጻፉልኝ ብያለሁ አላልኩም፣ ብያለሁ አላልኩም። ሳትዋሹ ጻፉልኝ፣ ጻፉልኝ። የሰማችሁ ሃሌሉያ። ትንቢት ያልተፈጸመም የእስራኤል ዳንሳ ትንቢት የተፈጸመውን እስኪ ንገሩኝ፣ ንገሩኝ እስኪ። ነቢይ ነን የሚሉ የተናገሩት ትንቢታቸው ጥንቆላ ካልሆነ እንደኔ እውነተኛ የሆነ የተፈጸመላቸውን እስኪ። አልተፈጸመለ። ሌቦች ናቸው፣ ውሸታሞች ናቸው። መንፈስ ቅዱስ ሳይሆን የሚነግራቸው የመሬት ሰይጣን ነው የሚነግራቸው። እኔ ግን ትክክለኛ መንፈስ ቅዱስ ነው የሚነግረኝ። አውቀዋለሁ፣ ፖለቲካውን ጨዋታውን አውቀዋለሁ፣ ምንጊዜ የት ጋር እንደምንጫወት። ፖለቲካችንን ወደ አፍሪካ እናሳድግ ያልኩት እኔ አይደለሁም? ከእኔ ስልጣን ቀማችሁ እንጂ እኔ አይደለሁም? እስኪ አንዳንድ ስጡኝ። እኔ አይደለሁም ወይ የዛሬ ወር ፖለቲካችንን የኢትዮጵያ ጉዳይ ሳይሆን አፍሪካን መቀላቀልና አፍሪካኖችን ድምፅ፣ ጥቁሮችን ድምፅ ከእኛ ጋር ማሰለፍ አለብን ያልኩት እኔ አይደለሁም? አይደለሁም ወይ? ትክዱኛላችሁ? ፌስቡክ የለም የዛሬ ወር የቀረጽኩት? ትናንት ሁለቱንም ቪዲዮዎችን ቁጭ ብዬ አዳምጫቸዋለሁ። እኔ ነኝ ከዛ በፊት ትግሉን ወደ አፍሪካ እናሳድግ ያለ ዩቱበር ወይም ፌስቡክ ሰው የለም። እኔ ነኝ የጀመርኩት። ተቀላቅለዋል አፍሪካኖች፣ ድምፃቸውን እያሰሙ ነው። ኖ ሞር ሃሽታግ ላይ በዩቱብ በስናፕቻት በተለያየ የሚዲያ እንትኖች ጥቁሮች ተሳትፎበታል። አሜሪካ የመብት የጥቁር ተከራካሪዎች ድምፃቸውን አሰፍተዋል። ኖ ሞር አፍሪካ ኖ ሞር ኢትዮጵያ ብለው ወደ አፍሪካ እንድናሳድግ ጥሪ ያሰማሁት እኔ ነኝ። ተሳክቶልኛል። እዩ ጩፋ የተነበው ትንቢት ደርሶታል። እንደዚህ እስራኤል ዳንሳ፣ እስኪ የትኛው ነቢይ ነው ያለው ነገር የተሳካለት? ለእኔ ግን ተሳክቶልኛል፣ ተሳክቶልኛል። ይሄ ጦርነት ሲያልቅ አዲስ አበባ መሀል ላይ ኢትዮጵያኖች ትንቢት ተሳክቷል ብላችሁ $100,000 ጠብቁ። ለእኔ ነው የምትሰጡት፣ ለእዩ ጩፋ ሳይሆን። አዎ ከእኔ ክፍለ ጦር 13ኛ ክፍለ ጦር አለች፣ ዱሮ ስዋጋባት የነበረው። ልክ የጦርነት ሲያልቅ እኔም ለምኜ ከነሱ ጋር ይኸው ምን አይነት ድግስ አድርጌ እንደምጨፍር አርቲስቶች ይዤ 13ኛ የምትባል ክፍለ ጦር የእኔ ክፍለ ጦር የተዋጋውባት ክፍለ ጦር አለች። ያቺ ክፍለ ጦር እንደ ነብር ነው እየተዋጋች ያለችው። አሁን እንደ ነብር በጣም ሰፊ ልምድ ያላት ናት። በአፋር ግንባር ነው ያለችው። ልክ ጦርነቱ የተጠናቀቀ ቀን እኔም ስለቴን የማስገባው 13ኛ ክፍለ ጦር እጄ ነው። ያኔ ገንዘብ ታዋጡልኛላችሁ፣ መዝግቡ ቀኑን። ልክ ጦርነቱ ተጠናቆ መቀሌ ሲያዝ 13ኛ ክፍለ ጦር መካከል እገኛለሁ። እኔም የእኔ ክፍለ ጦር ናት። እንደ ነብር ነው እየተዋጋች ያለችው። እንደ ነብር ልጆቹን አገኛቸዋለሁ። እንደ ነብር እንደ መንግስቱ ኃይለ ማርያም የአብይ አህመድ ወታደር ነን ብለን እኛ ኮፍያ ቁጭ አድርገን አንለምንም። እዚሁ አልቀን እንቀራታለን ነው እያሉ ያሉት። እዚሁ እንቀራታለን እንጂ የመንግስቱ ኃይለ ማርያምን ቪዲዮ እያየን ለካ ያኔ ብለን የተቆጨነውን አሁን እኛ አብይ ዛሬ የሚለንን ሳንሰማ ቀርተን ነገ ኮፍያ ቁጭ አድርገን የምንለምንበት ምክንያት የለም። ካለቅን እዚህ ነው። ካሸነፍንም አሸንፈን ክብራችንን አስጠብቀን መለያችንን አድርገን እንቀጥላለን ነው እያሉ ያሉት። እንደ ነብር ነው እየተጣሉ ያሉ እየተዋጉ ያሉት። አሁን ደግሞ ሞር ደግሞ የጠቅላይ ሚኒስቴሩ በግንባር እየሄደ እያንዳንዱ ውሳኔ የሚፈልጉ ነገሮችን እየወሰነ አሁን እዛ የነበረው ችግር ምንድን ነው? አንዱ ብርጌድ አንዱ ክፍለ ጦር ትእዛዝ አልመጣልኝም እንዲህ ምናምን አሻጥሬ መስራት ነገር ነበረ። አሁን ግን ድሮን መምታት ካለበት ጠቅላይ ሚኒስቴሩ እዛው ናቸው። አየር መምታት ካለባት ጠቅላይ ሚኒስቴሩ እዛው ናቸው። ሚሳይል መምታት ካለበት ሚሳይሉን እዛ ቁጭ ብሎ ነው የሚያዙት። ሚጎች ሁሉም በጠቅላይ ሚኒስቴሩ ደረጃ የሚወሰኑ ውሳኔዎች ግንባር ላይ ነው በአስቸኳይ መልስ የሚሰጡት። እግሬን አመመኝ፣ ከላይ ትእዛዝ አልመጣም፣ እግሬን ቆረጠኝ፣ ሆዴን ያዘኝ የሚል አዋጊም ተዋጊም የለም። አሁን ጀግና የሚፈተንበት ኢትዮጵያ ለአፍሪካ ቀና ብላ ደረቷን ነፍታ ዳግም አድዋን አስከብራ ማንም ተላላኪ ልኮ ኢትዮጵያን መድፈር እንደማይችል
ለጠላቶቻችን አስተምረን እነ ደብረ ጽዮንን ወይ መለስ ዜናዊ ጋልከን ወይ አባታቸው አቦ ስብሐት ነጋጋ ማዕከላዊ አስገብተን በሃያ ቀን እናጠናቅቃለን። ይህንን ምን አለ መስፍን በሉ፣ ምን አለ በሉ፣ ወይ መለስ ዜናዊ ጋር እንሸኛቸዋለን ወይ ደግሞ አባታቸው ስብሐት ነጋ ጎን እናስቀምጣቸዋለን። ትግራይም ከዚህ ጭንቀት ነፃ ወጥታ ከኢትዮጵያኖች ጋር እነ ማናት እቺ ጀግናዋ ጋዜጠኛ ማናት ስሟን ጥሩልኝ፣ ሜሮን አረጋዊ ነች ማናት እሷ መቀሌት ከቤተሰቦቿ ጋር በክብር ሪቫን እየተጠለቀላት መቀሌን ጎብኝታ የፈረሱትን ልማቶች መልሰን ተረባርበን በእሷ አማካይነት ሊገነቡ የሚገቡ ግንባታዎች ገንብተን ትግራኖች በኢትዮጵያዊነታቸው እንዲኮሩ እነዚህ ባንዳዎች ለመጨረሻ ጊዜ ቀብረን ሄርሜላ፣ አዎ ሄርሜላ፣ እንደ ሄርሜላ አይነት እንደ ኢንጂነር የመከላከያ ሚኒስቴሩ እነ ዶክተር አረጋዊ እነ ወደ ሻበል ማት የትግራይ ልጆች አሉ ከኛ ጋር ዋጋ እየከፈሉ ባንዳ እየተባሉ በባንዳዎቹ እየተሰደቡ ኢትዮጵያን አልሸጥም። ያንንም እኮ እነ አሉላ ጣሊያንን ሲዋጉ የነ መለስ አባት የነ አቦ ስብሐት ነጋ አባት ደግሞ መንገድ እየመሩ ኢትዮጵያን ያስወጉ ነበር። በታሪክ ዘመን ለኢትዮጵያ የሚሞቱ ትግራይኖች አሉ። በታሪክ ዘመን ደግሞ ባንዳ ሆኖ ለነጭ ኢትዮጵያን የሚወጉ አሉ። ለነጭ ኢትዮጵያ ጋር ሆነው ኢትዮጵያን የሚወቁ ባንዳዎች ቀብረን ታሪክ እንመዘግባለን። እነ ሄርሜላ አረጋዊ እንደነ አሉላ ትናንት ጣሊያንን ለመመከት የሞቱ የትግራይ ተወላጆች ያክል ይከበራሉ፣ ይዘከራሉ፣ ኩራት ይሰማቸዋል። እነ ሄርሜላ ይሰማቸዋል። ስለዚህ ኢትዮጵያኖች እንበርታ፣ ባንዳዎችን እንታገል። ዛሬ ቁጭ ብሎ አብይ ላይ አቃቀር የሚያወጣ እሱ ከጁንታ ላይ ይቻላይም ብላችሁ ስለዚህ የሚያወራ የሚናገር ሰው ብሎክ በማድረግ የራስን ግዳጅነት ተወጣ። አንተም ግዳጃችሁን ተወጡ። አንተን ካሁን በኋላ ማዳመጥ የምችልበት አንደበት የለብኝም። አንተ ሀገር ፍቅር ካለ ጠቅላይ ሚኒስቴሩ ምሽግ ውስጥ ነው ያሉት፣ እዛ ግባና አንተም እዛ ሆነ ተሳደበሉት። እዚህ ቁጭ ብሎ ዋጋ እየከፈሉትን እንዲህ ነው ብሎ አቃቅር ማውጣት የዩቱበር ነጋዴ ሌባ ብቻ ነው። ቶሎሳ ይብሳና ደሩ ዛረሩን አዳምጦ የሚናደድ ኢትዮጵያዊ ካለ እሱ እብድ ነው። አንዳንዶቹ ትልኩልኛላችሁ። ሁለተኛ ቶሎሳ ይብሳና ደሩ ዛረሩን ሰው ብሎ ቪዲዮአቸውን ወደ እኔ የላከ ሰው ከእነሱ ጋር ነው ትራሽ ውስጥ ማስቀምጣችሁ። እነዚህ እብዶች አንዳንድ ኦሮሞ እኮ አሁን ይሄ ፈዱል ቶሎሳ አይደለም ስሙ ፈዱል ነው፣ ስለ ኦሮሞ ተናገረልኝ ብሎ የሚያደንቀው ኦሮሞ እኮ ይኖራል። ጅል ኦሮሞ በአቋሙ የማይጸና ሰው ምስቱን አሳልፎ ይሸጣል ገንዘብ ካገኘ፣ እንኳን ህዝቡን እንኳን አገሩን። አሁን ቶሎሳ ኦሮሞ ሆኔ ጎረግ ስላለ ጎታ ኬኛ የሚለው ጅል ኦሮሞ እኮ ይኖራል። እነሱ ያውቃሉ የቱ ጋር ተቃራኒ መሆን ያለባቸው ቦታ ያውቃሉ። መረጃ እየተሰጣቸው ነው የሚያወሩት። የመከላከያ ውስጥ ያሉ ኮሎኔሎች እና የኦሮሞ ጀነራሎች ጁንታ፣ ስለ ኮሎኔል እና ስለ ጀነራሎች ለማወቅ መጀመሪያ ውትድርና ተማር። በአፍ ኮሎኔል ተብሎ መጥራት ኮሎኔል ምን ማዕረግ እንዳለው ጀነራል ምን አይነት ማዕረግ እንዳለው ሻለቃ ሻምበል ምን አይነት ማዕረግ ላይ የቱ ጋ ነው አዛዥነቱ ተብለ ብትጠየቅ ስንት ሰው ነው የሚመራው? አንድ ኮር፣ አንድ ብርጌድ፣ አንድ ሻለቃ፣ አንድ መቶ አለቃ ስንት ወታደር ነው በስሩ የሚያዘው ተብለ ብትጠየቅ መልስ መስጠት ማችል የኦሮሞ ኮሎኔሎች ምና ኦሮሞ ኮሎኔሎች ለአገር መሞት እንጂ አገር የመሸጥ ታሪክ የለንም። ፈዱል ስልጤ እኮ ነው እንደ መሐመድ ስልጤ ግብፅ እንዳለው ልጅ ይህም መቱ የተወለደ ስልጤ ነው። ግን ኦሮሞ ነኝ ይላል ቶሎሳ ይብሳ ብሎ ስሙን አውጥቶ ፈዱል ነው ስም
በትክክለኛ ስምህ ለኢትዮጵያ ነገራቸው ለምታጭበረብለው ፈዱል መሐመድ ነው የምትባለው። ስላንተ ማውራቴ ተሳስቻለሁ፣ ይቅር በሉኝ። ሰው ብዬ ደግሞ ስላንተ ጊዜ ሰጥቼ ፌስቡክ ላይ ማውራት ስምህን መጥራቴ ራሱ ፔጅን ዝቅ ማድረጌ ነው። በጣም ነው የማዝነው። አሁን ይህንን ዲሌት ነው የማደርገው፣ ምክንያቱም እዚህ ፌስቡክ ውስጥ ገብተዋል የሱ ስም። ዲሌት ላድርገው? ምንድን ነው የማደርገው? እስኪ ዲሌት አድርገው የምትሉት አይኑ ይቀመጥ የምትሉ አንዳንድ ዲሌት አድርገው ሁለት ሁለት ፈዱል ነው ስሙ። ወሎ ገራገሩ ስሙ ፈዱል ነው። ፈዱል አህመድ ይባላል። ቶሎሳ እብሳ ለመሸቀል ኒክኔም ነው ያወጣው። መቱ ላይ ቶሎሳ እብሳ ብሎ ሙስሊም የለም። ፈዱል ነው ስሙ። ጨረስኩ ጥይትን። እንግዲህ የነገ ሰው ይመለን። በየቀኑ የሚወጡ ደስ የሚሉ ዜናዎች ማን ነው? ሁለት ሁለት ነቅቼባቸዋለሁ። ዲሌት አራግደም ይው ጁንታዎቹ ሁለት ሁለት ዲሌት አርገው ይላሉ። አላረገውም። እቤት ጅልህን ፈልግ። ይኸውልህ ዲሌት እንዳረግ እንደ የፈለጉ ጁንታዎቹ ናቸው። አላረገውም፣ አላረገውም፣ አላረገውም። ይቀመጣል። አላረገውም። ሶ ሶ ይህንን ይመስላል። መልካም ዜናዎችን በአጫጭር ቀኖች ነገሮች ይቀያየራሉ። ኢትዮጵያኖች ድጋፋችንን ቀጥል። አፍሪካን በማስተባበር አሁንም ድምፃችን መቀዝቀዝ የለበትም። ከሰራዊቱ ጀርባ እንሁን፣ ገንዘብ እናዋጣ። ለአፍሪካ ዳግማዊ አድዋን አስመስክረን የኢትዮጵያ መሪ የአፍሪካ መሪ አፍሪካኖች ለራሳቸው የሚመርጡ እንጂ ዋይት ሀውስ እና አውሮፓ ህብረት በር ላይ ቆመን መሪ አውጡልን መሪ አውርዱልን ብለን የምንጨውበት ዘመን ማክተም አለበት። ይሄ ዳግማዊ አድዋ ነው። እንደዚህ ነው ማሰብ ያለብን። በዚህ መልክ ነው ማወቅ ያለብን። በዚህ መልክ ነው አፍሪካኖችን ማነሳሳት ያለብን። ይህንን ነው ስናደርግ ነፃነታችንን አስከብረን ነጩ ቤተ መንግስት ፊት ለፊት የሚቆም የሚጮው ኢትዮጵያዊ የለም ካሁን በኋላ። ኢትዮጵያኖች መምረጥና መሾም የሚችሉ ከሆነ እኛው እናወርዳለን፣ እኛ እናሾማለን። መሪዎችም ሀገራቸውን ዜጋ እንጂ የነጩን ቤተ መንግስት እውቅና እየተሰጠ የሚፈሩበትና የሚወጡበት ምክንያት የለም። ይህንን ለማሸነፍ ነው ጠቅላይ ሚኒስትሩ አንገቴ ይቀላል እንጂ እጅ የሚጠመዘዝ መሪ ኢትዮጵያ ውስጥ ማንም አሾም የሚያለው። ለዚህ ወደ ግንባር ሄደዋል። ይህንን ሁላችንም የሚከፋፍሉ የሚለያዩን ኢትዮጵያዊ ነው እያሉ መርዛቸውን የሚረጡ ምድባቸው ከጁንታ ጎን እንደሆነ እንዲያውቁት ማድረግ አስፈላጊ ነው። መልካም ጊዜ፣ መልካም ቆይታ። ጥይቴ ተቀባብሎ አዲስ ነገር ካለ በቀን ሁለት ጊዜ ማታ ላይ መምጣት አይቀርም። ምክንያቱም ጦርነት ውስጥ ነው ያለ ነው። የፓብሊክ ሚዲያውን ጦርነት እኛም ለማክሸፍ ምክንያቱም ሰምቶ የሚማልሉ አሉ። እውነት የሚመስላቸው እያቀነባበሩ እንደ መጽሐፍ ቅዱስ እንደ ቁርአን እየሰበኩ አሁን ኢየሱስ ክርስቶስ እዚህ በር ላይ አለ 100,000 ብር አምጣ ብሎ ከኪስ እንደሚወስዱ ሁሉ የፖለቲካ ካድሬም አስተሳሰብን ከአይምሮ ውስጥ ስለሚወስዱ እንዳይወስዱባችሁ እኛም እየመጣን ልክ አይደለም እንዳሰጥ ብለን እንሰብካቸዋለን። አይምሮቹ እንዳይሰረቅ ተመላልሰን እኛም ሌቦቹ ናቸው እንዳይሰረቁ እንላለን። በሽተኛ ትሽ አደም አይ መቃጠል ነው። አይዞ እዚህ መጥተህ እንደዚህ አይነት ስድብ ከምትሳደብ ራስህን መርዝ ጠጥተህ ብትሞት ይሻላል። እኔ መስፍን እንኳን በስድብ በጥይት አልሸማቀቅም ወንድሜ። መልካም ቀን፣ መልካም ቆይታ።